ቦታ ላይ የተለያየ ቦታ ላይ የተደገመባቸው ሰዎች አሉ። ልብሳቸው ላይ፣ እጃቸው ላይ፣ ጣታቸው ላይ፣ መንገዳቸው ላይ የተደገመባቸው የድግምት መናፍስቶች ናቸው። ባራክት በኩል ወጥረው ይዘዋል። አሁን ይጮሃሉ፣ ውጣ ድግምት፣ ቶለበል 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 ካለህበት ቦታ ላይ ድግምት የት ያለው ናውጣ። ወደቀ ያዘው። መጣካል ይነሳ ልጸልይ ነው። ሃ ሆ አይኖቻችሁን ጨፍኑና አንድ ጊዜ እጆቻችሁን እንዳነሳችሁ ጌታ ሆይ የቱ ጋር እንደታሰርኩ የቱ ጋር እንደተዘጋብኝ እኔ አላቅም፣ አንተ ግን ታቃለህ። እባክህ በዚህ ቀን ላይ ጠላቴ በፊቱ ይውደቅ። አንሱ ጆቻችሁን። ጸሎት ነው፣ ጸሎት ነው። አንሱ ጆቻችሁን። በሽተኛ ያረጋኝ በሉ፣ ደሃ ያረጋኝ በሉ፣ ስኬት አልባ ያረጋኝ በሉ፣ እልህኛ ያደረገኝ በሉ፣ ሐዘንተኛ ያደረገኝ በሉ፣ ያረጋኝ ክፉ ያረጋኝ ጋኔን አሁን ከላይ ላይ በፊቱ ይደፋ። አምላኬ ሆይ ዛሬ ለመንኩ። አሜን። ጆቻችሁን አንሱ፣ ልጸልይላችሁ። አንሱ እጃችሁን። ብዙ አልቃሾች ዛሬ እግዚአብሔር አምላክ ይፈታሉ። ኦ ኦ ጨለማው ዓለም ላይ አንሱ እጃችሁን። ከባድ ድንጋጤ ሆነዋል። ዛሬ አንተ ቀን ነው፣ ያንቺ ቀን ነው። የእግዚአብሔር መንፈስ እሳት ይያለፈ ያሳየኛል። መንፈስ ቅዱስ መሬቱ እሳት ነው፣ አየሩ እሳት ነው፣ ልብሳቸው እሳት ነው። አጋንንቶች ደነገጡ። አሁን አንሱ እጆቻችሁን። ታራቢ ጃኑ ግላብራ ጋቫዲያማስ ፓ መርገም ነኝ ይላል። የዘር ማንዘር የትም ብትሄድ አታመልጠኝ ይላል። እላዋ ላይ ነው መንፈሱ ያለው። 27 ሆኖ እላዋ ላይ ተቀምጠዋል፣ ይዘዋታል። 27 ሆኖ ሰውነቷ ሁሉ እባብ በእባብ ሆኖ አያለው። ሌሊት ቀን እንቅልፍ የላትም። አሁን እንኳን እየጨነቃት ነው የማየው፣ ጭንቀት ሆኖባታል። እጆቻችሁን አንሶ የእግዚአብሔር መንፈስ አውሬ ያለ እላዋ ላይ ያለ 27 ጭፍራ ተሸክሞ የተቀመጠ ጋኔን ነው። ናውጣ። ወደቀ። አምጣው። ቻሙ ኡዳሙ ሃስቲ ፕራካዲያ። አንሳው። ግዴል አንተ። ገና ነው። ቆይ ግዴል። እጆቻችሁን አንሱ። አንሱ እጆቻችሁን። እጆቻችሁን አንሱ። I came here to release you. የመጣሁት ልፈታህ ነው። ልፈታሽ ነው። አንሺ እጅሽን። ልጸልይልሽ። ግዴልም። ልጸልይልሽ። አንሳው እጆች። ባካዱ ፍራጋዲያ። አራት ቦታ ላይ የተለያየ ቦታ ላይ የተደገመባቸው ሰዎች አሉ። ልብሳቸው ላይ፣ እጃቸው ላይ፣ ጣታቸው ላይ፣ መንገዳቸው ላይ የተደገመባቸው የድግምት መናፍስቶች ናቸው። ባራክት በኩል ወጥረው ይዘዋል። አሁን ይጮሃሉ፣ ውጣ ድግምት፣ ቶለበል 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 ካለህበት ቦታ ላይ ድግምት ድግምት የት ያለው ናውጣ። ወደቀ ያዘው። ወደቀ ያዘው። ወደቀ ያዘው። ናውጣ። አንሳው አንሳው አንሳው። እጆቻችሁን አንሱ። የድግምት መንፈስ ድግምት አይቻለሁ። ና ተለበልና ብድግ አርጉ። እጆቻችሁን አንሱ። ናውጣ። እየጮክ ተይዛል። በእሳት እየተገረፈ ይወጣል። የእግዚአብሔር እሳት ይበላዋል። የመንፈስ ቅዱስ እሳት ይበላዋል። የአባቴ እሳት ይበላዋል። ናውጣ። የት ያለው ና። ህዝቤን ልቀቅ።
ጆቻቹን አንሶ ወንድሞቼ ልቀቅ ህዝቤ ልቀቅ አንሱ ጆቻቹን አንሱ ጆቻቹን ደግምት አለገና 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 አንሳውና ቶሎ ይዘህልኝና ዛ መጨረሻ ደግምት ኦፖፖፖፖፖፖፖፖ የደግምት መንፈስ አለ ወደ ላይ ይላታል ያለችበት ቦታ ጠፍቷታል ሲያወዛውዛታ ያለ እኔ ነው ልቧ ደነገጠ የደግምት መንፈስ ነው እየጠራውት ነው ከጓደኛ በታች አረጋታል ይላል ጫወትባታል ይላል ናልጋ እሳት ያዘ እግር ላይ እሳት ነው ወገብ ላይ እሳት ነው አናት ላይ እሳት ነው እጅ ላይ እሳት ነው ሁሉ ነገር ታስሮባታል ሁሉ ነገር ታስሮባታል እያለቀሰች ነው ማየው እየጮኸች ነው ማየው ከጓደኛ በታች ሆናለች ከጓደኛ በታች ሆን ሊገሏት ይፈልጋሉ ሊገሏት እየጮኸ ነው መፈልገው ነው ወጋው አንሳ አንሳ ጆቼ በሽታ መስሎ የተቀመጠ በሽታ ይዟዟርባታል አንሱ ጆቻችሁን እየጸለይኩ ነው ይዟዟርባታል በሽታው አንዴ ወደ አናቷ አንዴ ወደ ጀርባ አንዴ ወደ ሆድ አንዴ ወደ ማህፀን ሁሉ ግዜ በሽተኛ የሚያረግ መንፈስ ነው እላይ ዋላይ እናቷ ፈጫሳ ያረጉ ነበር ጨሌ ያረጉ ነበር ያ መንፈስ ቤቷ ገብቷል ሁሌ በሽተኛ ሁሌ ሆስፒታል እንድትሄድ የሚያረግ ረፍት የላትም ውጣጭውላ ተለበለውታል አይቻል በቃ ፋየር ናውጣ ይወድቃል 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 የእግዚአብሔር መንፈስ በኃይል ሲመታው አያለው በእናቷ በኩል ነው አንሳ ነው ይዘልኝና ወደቀ አምጣው አምጣው ከውስጥ እግሯ ጀምሮ ያቃጥላታል ለሊት እንቅልፍ እንዲነሳታል ጨጓራ ነው ተላለች ሆዷን ይነፋታል ያቃጥላታል ወደቀ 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 ናውጣ ሳት አንሳው ተለበል ተለበል እግር ያቃጥላል ቀኝ እግር ላይ ተቀምጦ ያለው እንደ እሳት ይለበልባታል እንደ እሳት ያቃጥላታል እሳት ነው እሳት ነው ይፈጃታል እሳት ነው ናውጣ ወጋው በኢየሱስ ስም ያገሳታል ሌላ ማለ ይለኛል እግዚአብሔር መንፈስ አይ ዶንት ኖ እጆችን አንሳ ልጸልይል የምናገረው ቃል በላይህ ላይ ሆናል እጆችን አንሳ ብቻ አንተ እጆችን ነሱ ኦ ማቺ ካሮቮ ሲ ካንቲ ፕራካዲ ቬኖ ክሊ ፕራካባዲያማስ ኃይላችሁን ሰብሬዋለሁ አየር ላይ ያለውን ኃይላችሁን ሰብሬዋለሁ የሟርት ቃላችሁን ሰብሬዋለሁ ልጆቹ ይፈታሉ ወንድ ልጆቹ ይፈታሉ ሴት ልጆቹ ይፈታሉ አንድ ሰው ጮሆ እሳት ይባል ድገሙ እንደገና ድገሙ ድገሙ እንደገና አንሱ ጆቻችሁ ማማኒ ሬኮዲያ ላካራባ ጂናቮስ ጆቹ እነሱ ባንድ ሰው መስተፋቀር ተደርጓል እላዋ ላይ መስተፋቀር ናውጣ መስተፋቀር ነው ስሙ ሲጠራ ነው መልስ የሚሰጠው እሱ ና ያጮኮ እሳት ያዘ በናዝሬቱ ጌታ በኢየሱስ የመስተፋቀር መንፈስ ነው ይሄ አንሱ ጆቻችሁን ስም ላይ ሲጆቻችሁን አንሱ ሲስማችሁ ይጽዳ ይጽዳ የሆነ ደጋሚ ቤት ተቆልፎባችሁ የሚያስለቅሳችሁ መንፈስ ይውጣ ከላያችሁ ላይ እጆቻችሁን አንሱ ስሜ ላይ በሉ በደብተራ የተሰራ በጠንቋ የተሰራ በደጋሚ የተሰራ ደግምት አዛለው ውጣ ናውጣ ስም ላይ አለ ናውጣ ያዞራት ነው ናውጣ ፓፓፓፓፓፓፓፓፓፓ ጆቻችሁን አንሱ አንሱ ጆቻችሁን ልጸልይል አባቶይ እነኝን እጆች በኢየሱስ ስም እሳት ቀባዋቸው አሜን ብድግ አርጉና እስቲ እጆቻችሁን አናታችሁ ላይ አርጉ የራሳችሁ አናት ላይ ሁለቱም አናታችሁ ላይ ስሙ ላይ ያላችሁ እንደ ጉንዳን ወረዋታል ይለኛል እግዚአብሔር መንፈስ ጉንዳን አያል እንደ ጉንዳን ይቆጠቁጣታል ህይወታ ይመቻት ራስሽን አጥፊ አጥፊ ላታል በህይወት እንዳትኖር አጥፊ አጥፊ ላታል ራስሽን ግደይ ግደይ ላታል መኖር ምን ያረጋል ትላለች ወሯታል ያካባቢው ሰው ነው ያስደገመባት እዛ አካባቢ አያለው አያለው ናውጣ ወደቀ ያዘውና ብድግ አርገ ይዘና ወደቀ ሁለቱን ማምጣልኝ ወደቀ አልተዋቸውም ዛሬ ጭግላቶቹ ላይ አርጉ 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 ጆቻቾን ወደቀ ወደቀ አምጣልኝ ሶስቱንም አምጣልኝ እና ማምጣ ያኛው ማምጣ አምጣ ሶስቱንም
በጌታ በኢየሱስ ክርስቶስ ስም ለየጆ ማይኩን ተጠቀሙ። አው እንደሱ ተጠቀሙበት። ሰላም ያልቀስ አጥበዚካ ቻጥሩ ቻካፓፓፓፓፓፓፓፓፓፓፓ ዲያም አርጎጆችን አናት ላይ አናት ላይ አርጎ አናት ላይ አርጎ ግድየለም ግድየለም ሚሆን ነገር አለ ሚሆን ነገር አለ። ጆቻችሁን እንዳረጋችሁ አንተ ጠላቴ በሉ አልፈልገምኮ ሊቀቅ ገንዘቤን በል ሊቀቅ ትዳሬን በል ሊቀቅ ብልጽግናዬን በል ሊቀቅ ከፍታዬን በል ሊቀቅ ጤናዬን በል በቤቴ ያለ በል በጎረቤቴ ያለ በል በስራ ቦታ ያለ በል የደጋሚ ኃይል ከላይ ላይ ውጣ በል ድገመው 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 ድገሚው ድገመው። ያዘውዘው የመጨረሻ ጸሎቴ ነው የመጨረሻ ጸሎቴ ነው። አንድ ጓደኛ ያስደገመባትን ሴት አያለሁ። በመልኳ ትቀናለች ደሟ ደስ ይለኛል ትላለች። ሲሆንላት አትወድም። ወደቀ ተሰማኝ ተሰማኝ እየጮክና ደሟ ደስ ይለኛል ቀይናት ደሟ ደስ ይለኛል ትላለች። የራሷ ጓደኛ ነች ደብተራ ቤት ሆ 583 ብር ትሰጭኛለሽ አላት። መጀመሪያ ናየዮ ሳት ያዘ ቀይናት ይስ በጓደኛዋ በራሷ ጓደኛ ይውጣልሽ ይሰበርልሽ ይመታልሽ እግዚአብሔር ልኮ ይመጥቻለሁ ሰባት ጊዜ ውጣ በይስቲ ውጣ 1 ውጣ 2 ውጣ 3 ውጣ 4 ውጣ 5 ውጣ 6 ሰባት ፓፓፓፓፓፓፓፓ ራፓፓፓፓፓፓ ኦ ከበሮ መታለ ለለቅሶዋ ነው መደግሰው ይላል አስለቅሳታለሁ ይላል አስለቅሳታለሁ ይላል አስለቅሳታለሁ ይላል ከበሮ አዘጋጅቻለሁ ሙሾ አወጣላታለሁ ይላል። ወደቀ እዚህ ጋር ዛጋማ ያለው ወደቀ ፋየር ኦሮኮ ቦጆጊራ ባጋዳ ባውሳ ፕራዲያም ጽንሷን ገላለው ሚል መንፈስ ነው። አየህ አንድ ሰው ጮሆ እሳት ይበላ ድገመዋ ድገም ይውስቲ ድገመዋ አንተ ጠላቴ በይ ስኬቴን አትበላም ንገረው እየሰማ ነው አትበላም በለው ጤናዬን በል አትበላም ህይወቴን በል አትበላም ኑሮዬን በል አትበላም ሩጫዬን በል አትበላም አዛለው ውጣ ነካነካ የለም ሙልጭ እስከሚል ድረስ ነው መጸልይል። እኔ ለሾው አይደለም እኔ አክተር አይደለሁም የእግዚአብሔር ሰው ነኝ። ጮህና ውጣ በል። አንዳንድ ሰው ነካነካ ለምዷል። ነካነካ የለም እዚህ ነካነካ የለም ነካነካ የለም። ያዝ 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 ጭንቅላት ቀሎ ተፈተ ደስ ብሎ እግዚአብሔር አምላክን ያመለከ ካለው አለቅም። ያዝ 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 ቤትን የደበደበ ገንዘብሽን የበላ ቋንቋ የሚደበላልቅ መንፈስ አለ አለኝ። ቋንቋ የሚደበላልቅ ከቤት ጋር አያስማማትም ከጎረቤት ጋር አያስማማትም። እናቷ ታስባለች እናቷ ሁልጊዜ ትሰጋለች ልጄ መጨረሻው ምን ይሆን። አትግባባም ከሷ ጋር አያስማማትም አያስማማትም አያስማማትም። የት ነው ያለው? ሆት ቴምፐርድ ያረጋታል በትንሽ ነገር ያናድዳታል አይበርድም ንዴቷ በጣም ስትጋጭ ነው ማየው። እላዩ ላይ ነብር አለ አነር የሚመስል መንፈስ ደም አፍሳሽ ያረጋታል ደም አፍሳሽ ያረ የገዛ ቤተሰቦቿን ነውጣ። ወደቀ ፋየር አንተ ጠላቴ በይስቲ አዝዣለሁ ቤቴን ኑሮዬን ገንዘቤን ጤናዬን ሩጫዬን ልቀቅ። የስ አስተኛት እዚህ ጋር ሻታኪ ናረው ባዲያማ ጆችን አሳው ሁሉም ጆቻችን ሰይ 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 ጠላቴ ወደቀ ጠላቴ ወደቀ። ጆቻችን አንሱ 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 ጠላትህን ፈጽመ ነው መታጠፋው ነካነካ የለም። ጆችን አንሳ አባቶ ይበል አመሰግናለሁ አከብራሃለሁ አደንቀሃለሁ እባርካሃለሁ አመሰግናሃለሁ
አንተ በሉ ለኔ ጌታ ነህ። አንተ በሉ ለኔ ለኔ በሉ ለኔ በሉ አምላክ ነህ። ቻታኩና ቪራቦግላ ብሪዲያማ ኢየሱስ የተባረከ ይሁን። አሜን። ጆቻችሁን አንሱ። ዛሬ መርገም ይሰበራል። አሜን። ዛሬ መርገም ይሰበራል። አሜን። ዛሬ በሉ። አሜን። መርገም ይሰበራል። አሜን። ዛሬ በሉ። አሜን። መርገም ይሰበራል። አሜን። አውሬው ደሟ ደስ ይላል። እ? ቀዩዋ ቀዩዋ ደሟ ደስ ይላል። የጓደኛ ድግምት ነው ይሄ። ደሟ ደስ ይለኛል። ካለራውን ወደዋለሁ ብሎ የተደረገ ድግምት ነው። የጠላቶቻችሁን ፍላጻ ሰብሬያለሁ ዛሬ። ኦኬ ልቀቃት። ፍሪ ሺ ኢዝ ጎን። ሄደ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ኢየሱስ ይባረክ። እያንዳንዳችሁ እርኩሳን መናፍስቶች ከዛሬ ጀምሮ እ? የሱንም ጨርሻለሁ። የሱንም አው የራንም አልታዘዝም ስትል እኮ በእግራቱ አስያዝ። አሃ አንተን እንደዚህ ያርከው? እነ ደጋሚ ነኛ። ደጋሚ? አዎ። ኦኬ ደጋሚ ልቀቅና አው ውጣ። ኢየሱስ ስም ፍሪ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።